ሰላም ደህና ስትልኝ ክብራትና ክብራን የዩቲዩብ ቻናል ቤተሰቦች የሰዓቱን አጫጭር መረጃዎች እዚህ ቀርብ ያለው እስከ ፍጻሜ አብራችሁኝ ቆዩ። በርከት ያሉ መረጃዎችን ፈጣንና ወቅታዊ ዓለም አቀፍና ሀገርኛ ሰበር ዜናዎችን በፍጥነት ለመከታተል የዩቲዩብ ቻናሌን ሰብስክራይብ አድርጋችሁ የደወል ምልክቷን ብትጫኑ ቤተሰብ ብትሆኑ በርካታ መረጃዎች በየደቂቃው በየሰዓታቱ ልዩነት ወደ እናንተ ይደርሳሉ። ሐሳብ አስተያየቶቻችሁን ኮሜንት ላይ አስፍሩ። ከወቅታዊ ጉዳዮች አንጻር ለሀገር ይበጃል ይሆናል የምትሉትን የመፍትሄ ሐሳብ ኮሜንት ላይ እንድታሰፍሩ እንዲሁም በሌሎች ሐሳብም ላይ እንድትነጋገሩ ጋበዝኩኝ። ወደ መረጃዎቹ አለፍኩ። በዚህ ሰዓት የመረጃ ጊዜ ከጎንደር ደብረ ማርቆስ የተሰሙ መረጃዎችን የማጋራችሁ ሲሆን እንዲሁ ከጦር ግንባር፣ ከሁመራ ግንባር፣ ከአፋር ግንባር የተገኙ መረጃዎችንም በስፋት የማጋራችሁ ነው የሚሆነው። እንዲሁም ክቡራን አድማጮች በኢትዮጵያ ላይ በርካታ ሐሰተኛ ክሶችን ከቅርብ ጊዜ ወዲህ በተደጋጋሚ ማውጣት የጀመረው ዓለም አቀፍ የሰብአዊ መብት ተሟጋች እንደሆነ የሚገልጸው አምነስቲ ኢንተርናሽናል የአምነስቲ ኢንተርናሽናል ከፍተኛ አማካሪ ዶናቴላ ሮቬራ በተቋማቸው ዙሪያ ሪፖርቶቹም ውሸት ላይና አሉባልታ ላይ የተመሰረቱ መሆናቸውን በይፋ ማመናቸው ተገልጿል። ይህንን በተመለከተ የማስደምጣችሁ እጅግ በጣም ሀገርኛ የሆነ መደመጥ ያለበት መረጃ አለ። በተለይም በሀገር ላይ እነዚህ ተቋማት ከፍተኛ የሆነ ዘመቻ መክፈታቸውን ተከትሎ ማለት ነው። እነዚህ ተቋማት የተሰማውን መረጃ የማስደምጣችሁ ነው የሚሆነው። እስከ ፍጻሜ ቆይታችሁ መረጃዎቹን እንድታደምጡ አሁንም እንደ ሁልጊዜው ጋበዝኩኝ። ወደ ዝርዝር መረጃዎቹ አለፍ አብረን እንከታተለው። ቀድሚያም ጎንደር። የጎንደር ከተማ የጸጥታው ምክር ቤት አስቸኳይ ውሳኔ አስተላለፈ። ከውሳኔዎቹ መካከልም የከተማዋ ሕዝብ በብሎክ ቀጠናና በአንድ ለአስር እየተደራጀ ሁሉም ሕዝብ ተደራጅቶ አካባቢውን ከወራሪውና ከሰርጎ ገብ የህወሓት ጀሌ ራሱን እንዲጠብቅ በቀን ፓትሮል ቅኝትና በሌሊትም ሮንድ እንዲጠብቅ ጥብቅ መመሪያ ተላለፈ። ስምሪት ከተሰጠው የህግ አስከባሪ ኃይል ውጪ ሁሉም ሰው ከጠዋቱ 12 ሰዓት እስከ ምሽቱ 3 ሰዓት ብቻ እንቅስቃሴ እንዲያደርግ፣ ከዚያ ውጪ ባለው ሰዓት ግን ሲንቀሳቀስ የተገኘ ማናቸውም አካል ካለ የጠላት የህወሓት ተባባሪ ተደርጎ እርምጃ ይወሰድበታል ተብሏል። ነገር ግን የተለየ ድንገተኛ ችግር በገጠመ ወቅትም የአካባቢው አስተዳደርና የጸጥታ አካላትን በማሳወቅ እንቅስቃሴ ማድረግ እንደሚቻልም አሳውቋል። ለጸጥታ ስራ ስምሪት ከተሰጣቸው ተሽከርካሪዎች ውጪ በከተማው የሚገኝ ማንኛውም ተሽከርካሪ መንቀሳቀስ የሚችለው ከጠዋቱ 12 ሰዓት እስከ ምሽቱ 1 ሰዓት ብቻ ሲሆን ከምሽቱ 1 ሰዓትም እስከ ንጋቱ 12 ሰዓት በከተማው ውስጥ እንዲንቀሳቀሱ ስቲከር አንጸባራቂ እንዲሁም ለተሽከርካሪዎች ባጅ ተዘጋጅቶላቸው ከአዘዞ እስከ ወለቃ መስመር መንቀሳቀስ እንዲችሉ ለተፈቀደላቸው 120 ባለ 3 እግር ተሽከርካሪ ብቻ መሆኑ ታውቆ ከተፈቀደላቸው ተሽከርካሪዎች ውጪ ሲንቀሳቀስ የተገኘ ማናቸውም ተሽከርካሪ በጸጥታ አካላት እርምጃ ይወሰድበታል ብሏል። ከተቀመጠው ሰዓት ውጪ ተንቀሳቅሶ በሚያጋጥመው የሀብትና የንብረት ኪሳራ ሁሉም መንግስት ተጠያቂ እንደማይሆንም የጎንደር ከተማ አስተዳደር የጸጥታ ቢሮ አስታውቋል። ግልጽና የታወቀ ስምሪት ከተሰጣቸው የጸጥታ አካላት ውጪ ከተማ ውስጥ የጦር መሳሪያ ይዞ መንቀሳቀስ በደስታም ሆነ በሐዘን በቀብርና በለቅሶና በሌሎችም ሰበቦች ምክንያት ጥይት መተኮስ ከዛሬ ጀምሮ ፈጽሞ በጥብቅ የተከለከለ መሆኑን ነው የገለጸው የጎንደር ከተማ አስተዳደር የጸጥታው ምክር ቤት አስቸኳይ ውሳኔውን አሳውቆ። ይህ በእንዲህ እንዳለ ደብረ ማርቆስ ከተማ የሰዓት እላፊ ገደብ ውሳኔ አስተላለፈች። የደብረ ማርቆስ ከተማ አስተዳደር ጸጥታው ምክር ቤት ትናንትና ባስተላለፈው አስቸኳይ መልእክት የሰዓት እላፊ ገደብን ጨምሮ የተለያዩ ውሳኔዎችን በከተማዋ አሳልፏል። በዚህም በከተማዋ ስምሪት ከተሰጣቸው የህግ አስከባሪ ኃይል ውጪ ማንኛውም ዜጋ ከጠዋቱ 12 ሰዓት እስከ ምሽቱ 2 ሰዓት ብቻ እንዲንቀሳቀስ፣ ከዚህ ውጪ ሲንቀሳቀስ የተገኘ ማናቸውም አካል ካለ የጠላት ተባባሪ ተደርጎ እርምጃ እንደሚወሰድበት አሳስቧል። በከተማው ውስጥም የሚንቀሳቀሱ ተሽከርካሪዎች ከጸጥታ ስምሪት ውጪ ያሉ ከጠዋቱ 12 ሰዓት እስከ ምሽቱ 2 ሰዓት ብቻ እንዲንቀሳቀሱ ገደብ ተጥሏል። ህብረተሰቡ ከተቀመጠው ሰዓት ውጪ ተንቀሳቅሶ በሚያጋጥመው የሀብትና የንብረት ኪሳራ ሁሉም መንግስት ተጠያቂ እንደማይሆንም ተገልጿል። በተጨማሪም በከተማው ውስጥ ያሉ የጸጥታ ቦታዎችን እንዲሁም ኬላዎችንም በጥብቅ
ጥብቅ ዲሲፕሊን የመንግስትና የግል ትጥቅ ያለው በቂ ስምሪትም ተሰማርቶ ከሙሉ ኃላፊነት ጋርም በተሰጠው የጥበቃ ስራ እንዲሰራ ስምሪት እንዲሰጥና በተሰጠው ኃላፊነት ላይም የጥበቃ ስራውን ከግዳጁ ጋር እንዲፈጽም ማሳሰቢያ ተላልፏል። ምክር ቤቱም በሁሉም ከተማ አካባቢዎች ጠንካራ የፓትሮልና የሮንድ ስራ እንደሚሰራ ያሳወቀ ሲሆን በዚህም ጥብቅ ስምሪት የመንግስትም ሆነ የግል ተሽከርካሪዎች አስፈላጊውን ትብብር የማድረግ ግዴታ እንደተጣለባቸው ተገልጧል። በከተማው የመንግስትም ሆነ የግል ትጥቅ ያለው በሙሉ ሀገርንና ድንበርን ለማስከበር የሉዓላዊነትን መከበር ኃላፊነትም እንዲወጣ በተሰጠው ግዳጅ ሁሉ ተሰላፊ እንዲሆን ህግ እንዲያስከብር ማሳሰቢያ ተላልፏል። ስምሪቱ ላይም የማይሰለፍ ኃይልም ሽብርተኛ ተብሎ ከተፈረጀው የህወሓት ቡድን ጋር ውህደት ያለው ያክል እንደሚቆጠር የጸጥታ ምክር ቤቱ ነው የገለጸው። የበዚህ እንዳለ በሱዳን በኩል በመግባት በቤንሻንጉል ጉሙዝ ክልል ሽብር ለመፍጠርና በንጹሃን ዜጎች ላይ ጥቃት ለማድረስ ተንቀሳቅሰዋል የተባሉ ከ170 በላይ ግለሰቦች መደምሰሳቸው ተገለጸ። ጸረ ሰላም ኃይሎች ናቸው የተባሉ ግለሰቦችም መተከል ዞን ጉባ ወረዳ አልማህል አካባቢ ሽብር ለመፍጠርና በንጹሃን ዜጎች ላይ ጥቃት ለማድረስ ሲንቀሳቀሱ እንደነበረ ነው የክልሉ ሰላምና ግንባታ ጸጥታ ቢሮ ያስታወቀው። ቢሮው ሽብርተኛ ተብሎ የተፈረጀውን የህወሓትን ቡድን ከክልሉና ከክልሉ ውጪ ከሚንቀሳቀሱ ተባባሪዎቹ ጋር በመሆን በክልሉ የተለያዩ አካባቢዎችም ግጭት ለመፍጠር ሲሰራ ቆይቷል ያለ ሲሆን በእነዚህም ኃይሎች ላይ የማዳግም እርምጃ መውሰድ መጀመሩን ገልጿል። እስከ ትናንትና ድረስም የመከላከያ ሰራዊት፣ የፌደራል ፖሊስ፣ ከክልሉ የጸጥታ አካላት እንዲሁም በክልሉ ከሚገኙ የደቡብ፣ የጋምቤላና የሲዳማ ክልሎች ልዩ ኃይሎች ጋር አባላትም ጋር በመቀናጀት በተወሰደ እርምጃ ከ170 በላይ የሚሆኑ የጸረ ሰላም ኃይሎችም ተደምስሰዋል። የቆሰሉና የተማረኩም በርካቶች ናቸው ተብሏል። እነዚህ ኃይሎችም በሱዳን ድንበር በኩል ሰርገው ወደ ኢትዮጵያ በመግባት በመተከል ዞን የህዳሴ ግድቡ መገኛ ጉባ ወረዳ አልማህል ቀበሌን እንደ ማዕከል ተጠቅመው ወደ ግድቡ የሚደረገውን የእንቅስቃሴ መስመርም በመቁረጥ ስራውን ለማስተጓጎል ዓላማ እንደነበራቸው ተነግሯል። የህዳሴ ግድቡ ስራውን ከማስተጓጎል ባለፈ በክልሉ ሽብር በመፍጠር በንጹሃን ዜጎች ላይ ጥቃት የማድረስ ዓላማ እንደነበራቸውና አልማህልን ማዕከል በማድረግ ወደ አማራ ክልል ለመንቀሳቀስም ዝግጅት እንደነበራቸው ቢሮ ገልጿል። በተወሰደው የኃይል እርምጃ ከተደመሰሱት የጸረ ሰላም ኃይሎች ናቸው ከተባሉ ግለሰቦች መካከል ከ16 በላይ የሚሆኑት የህወሓት አባላት መሆናቸውን ቢሮው ማረጋገጡን አስታውቋል። በተያዘ ዜና በሁመራ ግንባር የህዝባዊ ወያኔ አርነት ትግራይ ህወሓት የሽብር ቡድን እየተደመሰሰ ይገኛል። የኢትዮጵያን ህልውና ለመታደግ ከአራቱም አቅጣጫ የመጡ ህዝባዊ ሰራዊትና የመከላከያ ሰራዊቱ እንደ አንድ ልብ መካሪ እንደ አንድ አንደበት ተናጋሪ ሆነው ጠላትን እየተፋለሙና የህወሓትን ቡድን እየደመሰሱ መሆናቸውን የአማራ ልዩ ኃይል አዛዦች ገለጹ። የልዩ ኃይል አዛዦቹ በዛሬው ዕለት እንደተናገሩት በህግ ማስከበር ዘመቻው የነበረውን አንጸባራቂ ድል በህልውና ዘመቻውም ለመድገም ዝግጁ መሆናቸውን አረጋግጠዋል። አዛዦቹ እንዳሉት የአማራ ልዩ ኃይል ከመከላከያ ሰራዊቱና ከሚሊሻ አባላቱ ጋር ቅንጅት በመፍጠር በህግ ማስከበር ዘመቻው አሸባሪው ትህነግን ድባቅ በመምታት ሀገርን በልዩ ወታደራዊ ብቃት ታድጓል ብሏል። አሁንም እሳት ለብሰውና እሳት ጎርሰው የኢትዮጵያን ህልውና ለመታደግ በሁመራ ግንባር የትህነግን አሸባሪ ኃይል በመፋለም ላይ ናቸው ብሏል። ሻምበል ደሳለኝ አምባው የተከዜ ወንዝን ተከትሎ እንደ ንብ የሰፈረው የአማራ ልዩ ኃይል መካከል አንድ ሻለቃ ምክትል አዛዥ ናቸው። ለረዥም ዓመታት በውትድርና ሙያ እንዳሳለፈው የሚናገሩ ሻምበል ደሳለኝ አሸባሪው የህወሓት ቡድን አባላትም ከመንግስት የተናጠል የተኩስ አቁም ውሳኔ በኋላ በሁመራ ግንባር 11 ጊዜ ውጊያ መክፈታቸውን ተናግረዋል። አሸባሪው ቡድን በውትድርና ህይወቴ አንድም ቀን አይቼ የማላቀው አይነት ጦርነትም ሲከፍት አስተውያለሁ የሚሉት ሻምበል ደሳለኝ ስምሪታቸው ከወታደራዊ ሳይንስና ስልት ውጪ ግብዝነት የተሞላበት ብቻ እንደሆነ ገልጸዋል።
مكتل عزاجو اندم من ناقروت كهونم اسكاهون بتدرغو توقياو چه تردوت عشبارو يتنق بودن لات ارنتي ملکات چو بودنوچم منم ماينت مسارتاوي يو تدرنا آقامم يلات چون بلوال ودات ارنت مسامارات کرتوت ارنت بمدرغ بات آقابابي منور ايام مايك قبات چو هزانات يت ارنتو في تاوراري خونو سيمتو اندمايت اججگون آساز زين درگيت اينور ميالوت شامبل دسالين بهم راقم باركت سماراو يا امارالي يوهاي የአንድ ሻምበል ምክትል አዛዥ ሆኖ ተዋናሳ ጅንግርማ በላይ ደግሞ እስካሁን በተደረገው የአሸባሪው ትነግ ቡድን ተደጋጋሚ ጦርነት ተከዘን መሻገር የቻለ አንድም ኃይል የለም ብለዋል። በአከባቢው በተደረገ ጦርነት አሸባሪው ትነግን የተዋጋው በወታደራዊ ሳይንስ በተካነ መንገድ ሳይሆን ሐሽሽ ስንቁና ትጥቁን ባደረገ ቡድን መሆኑን ተናግረዋል። በተያዘ ዜና ህዋሃት የተናጥል የተኩስ አቁሙን ባለመቀበሉ የመከላከያ ሰራዊቱ ከሌሎችም የጸጥታ ኃይሎች ጋር በመተባበር ላንዴና ለመጨረሻ ጊዜ የህዋሃትን ቡድን እንዲደመስስ አቅጣጫ መሰጠቱን የምስራቅ እዝ ዋና አዛዥ ሜጀር ጀነራል በላይ ስዩም አስተውቀዋል። የምስራቅ እዝ የሰራዊት አባላትም የተሰጣቸውን ትእዛዝ መንሻ በማድረግ በተሰለፉበት የአፋር ግንባር አሸባሪውን የህዋሃትን ቡድን በመደምሰስ አኩሪ ገድል እየፈጸሙ መሆኑን የእዙ ዋና አዛዥ ሜጀር ጀነራል በላይ ስዩም ገልጸዋል። ሰራዊቱ በአካሄደው የተቀናጀ ግዳጅ አፈጻጸም አሸባሪው ቡድን ካሰለፋቸው አባላቱ በርካቶቹ ሲደመሰሱ ቀሪው ደግሞ ቁስለኛ ምርኮኛ መሆኑ ተገልጿል። ጠላት የጅቡቲ መስመርን በመቆረጥ በሀገራችን ላይ ጉዳት ለመፈጸም አስቦ ቢንቀሳቀስም ነገር ግን ምኞቱ በሰራዊቱ ቁርጠኝነት አልበገርባይነት አልተሳካለትም ብለዋል። በእዙ ስር የሚገኙ የተለያዩ የሰራዊቱ አባላትም በሰጡት አስተያየት ሰራዊቱ የአሸባሪውን ኃይል ለመደምሰስ ብቃቱም ሞራሉም እንዳላቸው ተናግረዋል። በሌላ በኩል የሽብር ቡድኑ ታጣቂዎችም በሰጡት አስተያየት ተገደው በህዋት ፕሮፓጋንዳም ተታለው መግባታቸውን ገልጸዋል። ሜጀር ጀነራል በላይ ህዝቡ አሸባሪው የህዋትን ቡድን ሆም ብሎ በሚያሰራጨው የውሸት ፕሮፓጋንዳ መደናገር እንደሌለበትም ማሳሰቢያቸውን ሰጥተዋል። ይህ በዚህ እንዳለ በኢትዮጵያ ላይ ከቅርብ ጊዜ ወዲህ ሐሰተኛ ወንጀላዎችን የሚሰነዝረው የሰብአዊ መብት ተሟጋች እንደሆነ የሚገልጸው አምነስቲ ኢንተርናሽናል የአምነስቲ ኢንተርናሽናል ከፍተኛ አማካሪ ሆኑት ዶናቴላ ሮቬራ ተቋማቸው በሚያወጣቸው ሪፖርቶች ላይ ውሸትና አሉባልታ እንዳለ በይፋ አመኑ። አማካሪዋ እንደሚናገሩት በሊቢያ ውስጥ ከጅምላ ጭፍጨፋ ከአስገድዶ መድፈርና መሰል ድርጊቶች ጋር ተዛመዱም በርካታ ዘገባዎችና ሪፖርቶችም ወጥተው ነበር ይላሉ ወደኋላ ያስተዋወሱ። እኔና የአምነስቲ ኢንተርናሽናል የሥራ ባልደረቦች እነዚህን ወንጀላዎች ለመመርመር ከፍተኛ ጊዜ ጥረት አድርገናል። እንደተባለው ሳይሆን ግን ሪፖርቱም በፈጠራ ክስ ላይ የተመሰረተ ሆኖ አግኝተናል ብለዋል። እንደዚህ ያሉ ነገሮችም የሚከናወኑት በተለይም ቀውስ ውስጥ ጣልቃ ለመግባት ያለመ መሆኑን ያረጋግጥነው ለተባለው ክስ ምንም ማስረጃ ማግኘት ባለመ ቻላችን ነው ብለዋል። በምዕራባውያን ዘንድ እነዚህ የዘር ማጥፋት የጅምላ አስገድዶ መድፈርና መሰል ዘገባዎችና የህዝብ አስተያየቶችን በግርድፉ ታማኝነትን የሚያገኙባቸው ሁኔታዎችም ይኖራሉ። ነገር ግን በአምነስቲ ኢንተርናሽናል ሂዩማን ራይትስ ዎችና ሌሎችም ድርጅቶች ባከናወኑት የማጣራት ስራ ሁሉም እነዚህ ሶስት ክሶችም ተረት ተረት እንጂ እውነታን የሚያረጋግጥ ማስረጃ የለም ብለዋል ቃል በቃል። በሊቢያ ላይ የቀረቡ እነዚህ ክሶችም ለመመርመር ጊዜ ወስደን ጥረት ካደረግን በኋላ እነዚህ ውስጥ አንዳቸውም የተፈጸሙበትን ምንም አይነት ማስረጃ ማግኘት አልቻልንም ብለዋል። ባልተጨበጠ እውነታ ላይ ተመስርተው የቀረቡት እነዚህ ሪፖርቶችም በጣም ጠንካራ ተጽኖ ነበራቸው ሲሉ የአምነስቲ ኢንተርናሽናልን የተሳሳተ አካሄድ ገልጸዋል። ክብራን አድማጮች ለሰዓቱ በታደምጣችሁ አልኳችሁ አጫጭር መረጃዎች እነኚ ናቸው። ከጥቂት ሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በእያለንበት ያለም ዳር ቸርንቆይ።